ለዚህ እንዳረሰ ጎሽ ጎሽ ቡ ቡ አደግ አቀኝ ልጅ ባክ ና ቆጥከና ተግራት እንደፍቺንም ታንዲ በሰጅን ስጅኝ ባሰጂ ፈግጩ ወይ ባራጅ ሽጩ ወይ በጀረታው ጩ ይሄ ግድግዳ ግን ብለካ 2.5 ሜትር ያክላል እንዴ? እዚህ ጋር እኮ አዲስ የፎቶ መደርደሪያ በቃ ባስቀመጥኩ ቤቴ እንዴት ያምር ነበር። ይሄ ሶፋማ በቃ አርጅቷል እኮ። ሌዘር ነገር ባደርከው እንዴት ደስ ይል ነበር። ይሄ ወንበርማ ነጭ ነው መሆን ያለበት። ነጣ ቢለም ይሻላል ወይ? የዚህ አልጋ ብርድ ልብስማ ሰማያዊ ነው መሆን ያለበት። ወይ ሰማያዊ እኮ እንዴት እንደሚያምርብኝ። ይሄ ጠረጴዛማ ሰፋ ያለ ነገር ቢሆን እኮ እንዴት ጥሩ ነበር። መክቲዬ እንዴት ነው ታዲያ ቤቱን ወደድሽው? በጣም አልጋውን ጠረጴዛውን አመናየሽ ወደድሽው? በጣም ደስ ይላል። በቃ እንግዲህ ከጋብቻ በኋላ እንጋባበት ይሄ ነው። በደንብ ደግሞ የዛኔ ጠፈን ጋብዝሻለሁ። አዎ እንዴ በሰፊ። አይ አልቀርም። በቃ መልካም ቀን። እሺ ሻይምሻ። አረ ችግር የለውም። ከጋብቻችን በኋላ ጋብዝሻለሁ። ገና ባልሽ ነው ቤትሽን የራስ ያደርክ ስጋብዝሽ ታራታሽ ደፋ እማ ለቤቱ ከቤሩን ተሹ እንዴ? አራል ቀረው መሄዳለሁ። እቺን ፊልም ይጫስማ ይላል። እንቅልፍ ልወስድሽ እኮ ነው ታዲያ። አራል ተኛም ከተኛው ቀስቅሽ። ግን አልተኛም። እማ ዳዲ ወይ ማሚ ምን ስትልሽ ነው የምታናድሽ ወይ የሚያናድሽ? አናዶኝ አያቁ በጭራሽ። ስትመታሽ ማትናደጂ? አንናደድ።
እንዴ? እየተገረፍሽ እንዴት ነው ማትናደጁ? እኔ ተናደጅ አላቅም። እንዴ ለምን ደማ ተናደጅ? እየተመታሽ አይደል? በግድ ተናደጅ ነው። ኳስ ትወጃለሽ? አዎ። የማደጋፊ ነሽ? ያቀይ ያቀይ። ሳሚ አማይ ተነስ ተነስ እስቲ እንደው የሆነች ቃ ገሰልኝና እዚህ ከዚህ ከጉልት እስቲ ተነስ። እሺ ማይ እሺ ስጭኝ እሺ። ይተባረክማ እንካ እንዳረሰው ብዬ ጽፈልሃለሁ እንካ። አንማ ይምደው እንደም ገዞ ዲ እሺ ማግጂን ስጭኝ እሺ። እንጂ እንካ አም በምሳም ስርንም ገዞ ይበቃልሽ። እሺ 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 ነገ 8000 ብር ዋጋ መጨረሽ። ሄሎ ሄሎ ማጂ አንኖ ደሞ ሄሎ ሄሎ ማጂ የሰጠሽን ብር አልበቃኝም እንዴ? አዎ እኔ እንደዛ ነው የምገዘው። በቃ ልገድ በቃ እናቴ ናቴ ላከችኝ በላል። አዎ በቃ እሺ ተው በቃ ሸምሱ ይተው በቃ ማናት በቀሉ ደሞ በቀሉ ታገል በቀሉ ተመልከቱት ይሄንን ፎቶ በነሱ ቤት ፎቶሾፕ አርገው አስተካክለው ዴቭ ነው ብለው ሶሻል ሚዲያ ላይ ለቀው ዴቫ ሳክስ ተበላሽ ምናምን ብለው መልቀቃቸው ነው በነሱ ቤት። ይሄ ካራክተር አሳሲኔሽን ነው። ስለ ካራክተር አሳሲኔሽን ደግሞ በጣም እናውቃለን። በጀመሪያ ዲፋይን ያረጋጋቸዋል፣ ቀጥሎ ዲፌም ያረጋጋቸዋል፣ ቀጥሎ ዲስትሮ ያረጋጋቸዋል። ካራክተር አሳሲኔሽን ይሄ ነው። እኔን ገና ለገና ታክሲ ብትጠቀም ሲጀመር ታክሲ ብትጠቀም ምን ችግር አለው? ታክሲ ውስጥ ቁጭ ብዬ ፎቶ መታነሱኝ ሲጀመር ፎቶሾፑን ተመልከቱ። ጸጉሩ በትክክል አልተሰራ። ቀጥታ የኔን ጭንቅላት ወስዶ የለቦታ ላይ መተካት። ቀሽም የሆነ ፎቶሾፕ ቢያንስ አትሊስት 10 ደቂቃ 20 ደቂቃ 30 ደቂቃ ኮምፒውተር ላይ ቁጭ ብላ የኔን ፎቶ ታክሲ ውስጥ ፎቶሾፕ ከምትሰራ የሆነ ነገር አታነብም? የሆነ ነገር አትሰራም? የሆነ ነገር አትጠቀምም? አረ በጣም ነው የሚያሳዝነው። እዚህ ሀገር ለሰው ገና ለገና አራት ማስታወቂያ ሰራና ሀብታም ሆነ ተብሎ ካራክተር አሳሲኔሽን። አረ በስመ አብ። ገባም አሉኝ ቤተ መንግስት ባዩማን ቢሉኝ ራሱ መንግስት እኔ እንዴት አልገባም እንደዘጋ ፎሎ የተነስ መንገር ዘጋ ዳይ። ገባም አሉኝ ቤተ መንግስት ባዩማን ቢሉኝ ራሱ መንግስት እኔ እንዴት አልገባም እንደዘጋ ፎሎ የተነስ መንገር ዘጋ ዳይ። አክፋውን ካጣሽ ይወልሽ ስክሪፕቶና ሙሽጡን ይዘሽ ነይና እኔ ተቀመጪ ቶሎ ልስራሽ። እንደብዱ ለጸብርሽ እንደቆመ ያም ለናሽ እንደተሰም ኦ ዝም በልኩኝ እንግዲህ ወይኔ እሁ እኔ ቀስ ብዬ ነው አታፍሪም ተነከው ልትይ ነው ደግሞ አሁን በእኔ አማረ በናሽ ቀስ ይልሽ አ እሺ እሺ የሚያምር ዲዛይን ደግሞ አርገሽ ስሪኝ በናሽ ጨረቃ ምናምን አርግ ደግሞ ስለ ጸጉር አሰራርም ልትነግሪኝ ነው እ ለናውቷ መጣ አስተማረቻሉ አንቺን እኮ ነው ወላጅ እንደሌለው ተንጨባረሪ አይ እድል ነይ ዙሪና ተቀመጭ አሁን ነይ ጨርሰሻለሁ ወደዛ አልቅም እንዴ በስማ አምጡ ሰው መስልሽ ነይ ይሁ ነይ ነይ ምን ጉድ ነይ የዘንድሮ ልጆች ምን ታቃላችሁ አክም ባለው ነው እህ ደው መርፌ ቆልፍሽን አርግበት እሺ እንዳይበሉሽ ወይ በጣም ይሰው አይደል ምን ሴት ደፋብ እኔ ነኝ የቱጋ የቱጋ እዚጋ ታፈል እዚጋ እኔ ጓደኝ ሌላ ነገር አስቤ አይደለም በጣም ማከብርሽና ሙድሽ ጓደኝ ነሽ እኔ በጣም ነው ማከብርሽ ታውቂያለሽ በደበለልሽ በደበለልሽ ወይ በደበለልሽ እኔ ብቻ ይምራ እኔ ማንንም ይምራ ግን ግድ የለኝም ብቻ አሪፍ መሪ ቢሆን ደስ ይለኛል። የማይጋረፍ ምናምን ቢሆን ኦቤ ነው እንዴ ጋረፋል እንዴ ያየነውን ፍዳኛ ነን ወይን ጸጉር ወደ ሌላ ሲዘው ወይስ ወደ ኋላ ላርገው በእናት አንተማ ታድላ አለኝ መቼ ነው ግን እዚች ጋር እንኳን የምትደርሰው? አንድ ቀን ግን እንዳንተ አርገዋለሁ የምራ አንድ ቀን እንደዛ አርገዋለሁ ብለ ብለ ጸጉሩን ተጠቀለለ ዱርዬ ዝም በል ቀጥ ብለ ተሄዳለ ትቆረጣለ ይን ጸጉር እንደዚህ መጠቅለል በቃ እንደ ቦዘኔ ጀምርሽ ነው መጠቅለል ይሄን መጠቅለል የሱን ይውስቲ የሱ ጸጉር ይውስቲ ማ የሱ ጸጉር ይው ጀማ እንደው ካቅሜ በላይ ነው ካቅሜ ሄደስ እንደው መቀስ ይዘለ እቆርጥ እንደዚህ ነው መገባለ እቆርጥልሃለሁ አሳያል ሄድ መቀስ ይዘለ ዛሬ አታርም ልንገርህ ዛሬ ትሞታታለህ
መቼ እንደው የሰው ትዛዝ አልሰማ ብለ አደጋ ታደጋ በተኛ ህበት ይወል በመቀስ ነው ማነሳለሁ በአቀጠለዋለሁ አሳይሃለሁ አንተ አልቃባጭ help you እማዬ ባለሱቅ አቤት አቤት ናፕኪን ስቲንግስቲ ናፕኪን ጫርሰናል ይለ ናፕኪን ጫርሰናል እሺ በቃ ግን ሶፍት አለ ሶፍት አለ አይ ናፕኪን ናፕኪን ነበር ይፈልክ ኦኬ ሶፍት አልፈልክ አይ አልፈልክ ልሙት ወረቀትስ አሪፍ አሪፍ ወረቀት አይ ሳንታይዘርስ ና ናፕኪን ብቻ ነበር ይፈልክ ኮልጌትስ ናፕኪን ብቻ ነበር ይፈልክ ቅርጻ ቅርጻስ ናፕኪን ብቻ የስልክ አይነስ ከስልክ ካሜራ አለ አልፈልክ ፀሐይ በጣም ኃይለኛ አልፈልክ ባውዛስ ስኳርስ መኮሮኒስ እስክሪፕቶስ ሳንዳልስ እንጀራስ ለስላሳስ ጅማስ ባትሪ ድንጋይ በረኪናስ ይሄ ካሜራስ ጀምር ያለው እኮ በላቸው በጣም በጣም አስገራሚ ነገር ነው ዛሬ የተፈጠረው ጥሩ ያሉትከ ነበር ውጋት ይዞ ይሁን ምን ይሁን ግን ወለም ብሎ ይሁን አናቅም ሸምቅቆው እንደሆነም አናቅም ምንም አልሸነቀቀኝም ምንም ውጋት የለም ወለም ታም የለም ለኢትዮጵያ ህብረተሰብ ብታስተላልፉልኝ የምፈልገው እኔ መጨረሻው እዚህ ሀገሪ ላለማስጠራት እንዳቋረጥ ጭራሽ እኮ ሁለተኛ ዙር ደርባቸው ያለ ነው አቋርጥ ይወጣው ጭራሽ እኔ ቀድሚያቸው ሁለተኛ ዙር ደርቤ የቀደሙ መስሎን አቋርጥ አንተ ለሀገር ትቆረቆረልኝ ለቀጣሉም ትሳካ ፍልፍሉ ያለኝና እንዴ ላጫውታችሁ ድምፁን ሳስመስልበት ሆ ኮፒ እንኳን ድምፅክ መሰለ እንጂ ፊትክስ ቢመስል ኖሮ እኮ ሚስታችንን ተቀማ ነበር አንተ የድምፅ ቡዳ ታክላይ ሌላ በጣም ምን እንደመረረኝ ታውቃላችሁ ፕራንክ እናረጋለን እያላችሁ የምትጨማለቁ ሰዎች የሻንጣ ራስ ዲስኦርደር ባንዲራው ለብላብ ይሆናችሁ ሰዎች ሄሎ ሄኖክ ድንቁነ ፕሮሞሽን እንድሰራልኝ ፈልጌ ፕሮሞሽን ያመነ የፖስት ቢል ካርድ ማን ነው የሚሞላላችሁ ማን ነው እኔ ሳባወራ አረዳለሁ ወጡ ከቲክቶክ ወጡ ሙሴ አሁን አንተ ማን ነው የምትመርጠው ሙሴ ማን ነው የምትመርጠው ብልቅዝና እንዴ አብይ ምን ፓርቲ ነው ብልቅዝና ነው የምትመርጠው አብይ የትኛው ፓርቲ ነው? ብልጽግና ነው። የምር የምትመርጠው ብልጽግና ነው? ብልጽግና። አረ ተው አሁን እኮ ማን ነው ብልጽግና ነው የሚባለው ፓርቲው? አብ ብልጽግና ነው አልኩኝ። እንዴት አሁን በምን ትመርጠው ይችላል አሁን ብልጽግና? በምን ታቆት ይችላል? ለምን? እኔ የምታቆው ነገር ስላለኝ እኮ። በምን አሁን ስለ አሁን ብልጽግና? በምን? በፓርቲያችን። ፓርቲያችን? አዎ። ማን ነው ፓርቲያችሁ? የኛ ራሳችን የመረጠን እኮ ነው ወረዳ አምስት። ማን ነው የሚለው? በብልቅዝና አንዴ ዳንሳሽ ናንዴ አንዴማ በጥፊ እንዳላጠናቅርሽ አንቺ ልቀስቅስ ይችላል አረማ አንዴ እንዲያምሮብሽ ያረ ይደብራ አንቺ አይኔን ታጠፊኛለሽ አይኔሽ ጥፋይን ብራና አጥፊልኝ ልጠይቅሽ ለትንታው ለቁርጠቱም ለውጋቱም ለንቀፋቱም እኔ ንያልሽ እኔ እንድቆም አንቺ ታመሽ እኔ ሰደነ ብኩን ነፍሴን ሳደነድን ልብ ያላልኩሽ ቀኔን ሳደን እናት ዓለም እንዴት ነሽ ግን ይላል እንዴት ነሽ ማ ለምስለ ፍቃችን አነግራቸው ምንድነው ነግራቸው 10 አመት ነው አብረን የቆየነው እና በቅርቡ የ10ኛ አመት አኒቨርሰሪያችን ነው ፓሪስ ለናከብር ነውና ለ10000 ሰው ትኬት ካርገናል ቀድሞ አረ በጥረቀ ለደቴ ነው ዛሬ አ
ዛሬ ነው ተወለድኩት። ስሜ ስቴፋኖስ ነው። ስሜ እንዲተጣሉ ይሰዎች ክፍለ ሀገር ሲወለድ እያማጠች እናቴ መብራት ይጠፋል። እንዴት ስቴፋኖስ እንደተባልኩ ነው እንግዲህ። እያማጠች እናቴ መብራት ሲጠፋ አዋላጇ ምን አለች? ስቴፋኖስ አምጡ፣ ስቴፋኖስ አምጡ፣ ስቴፋኖስ አምጡ አለች። እንዴ ልጅ በዛው የገባት ናት። እንዴ ስቴፋኖስ ይሄ ልጅ ስሙ ስቴፋኖስ ነው አለች እና ስሜ ስቴፋኖስ ሆነ። ስለዚህ ለልደቴ ዛሬ ስቴፋኖስ አምጡ፣ ለልደቴ ስቴፎ ፎሎ አምጡ፣ እስቲ ላይክ አምጡ። ልደት ሀፒ በርዝዴ በሉ እየገባችሁ። እውነቴ ነው፣ እውነቴ ነው። ዛሬ ገረመኝ። Day balandi day day balandi day day balandi day day balandi day jamar kunyaruchi takabalin bade azaga kuch wala waini akorafachinde day balandi day day balandi say